በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር 43 የቅዱስ ዳዊት መዝሙር። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ለመዘምራን አለቃ የቆሬ ልጆች ትምህርት። አቤቱ በጆሮአችን ሰማን፣ አባቶቻችን በዘመናቸው በቀድሞ ዘመን የሰራውን ስራ ነገሩን። እጅህ ጠላትን አጠፋች፣ እነርሱም ተከተልህ። አሕዛብን አሰቃየሃቸው፣ አሳደድሃቸውም። በጦራቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድህ የፊትህን ብርሃን ነው እንጂ ይቅር ብለሃቸዋልና። አምላኬና ንጉሴ አንተ ነህ። ለያዕቆብ መድኃኒትን ያዘዝህ፣ በአንተ ጠላቶቻችን ሁሉ እንዋጋቸዋለን። በስምህም በላያችን የቆሙትን እናዋርዳቸዋለን። በቀስቴ የምታመን አይደለሁም፣ ጦሬም አያድነኝም። አንተ ግን ከከበቡን አዳንኸን፣ የሚጠሉን ሁሉ አሳፈርሃቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጣልኸን አሳፈርኸንም። አምላካችን ከሰራዊቶቻችን ጋር አትወጣም። በጠላቶቻችን ዘንድ ወደ ኋላችን መለስኸን። ጠላቶቻችን ተጣጠቁብን፣ እንደ በጎች ሊበሉን ሰጠኸን። ወደ አሕዛብ በተንኸን፣ ሕዝብን ያለ ዋጋ ሰጠህ። ለልዕልታችን ብዛት የለውም፣ ለጎረቤቶቻችን ስድብ። በዙሪያችን ላሉ መሳቂያና መዛበቻ ያደረከን። ለአሕዛብ ተረት ለሕዝብም የራስ መነቅነቂያ ያደረከን። እፍረቴን ሁልጊዜ በፊቴ ነው፣ እፍረት ፊቴን ሸፈነኝ። ከሚሳደብና ከሚላገድ ቃል የተነሳ ከሚከብብ ጠላት ፊት የተነሳ ነው። ይህ ሁሉ በእኛ ላይ ደረሰ፣ አልረሳንህም፣ ኪዳንህንም አላፈረስንም። ልባችን ወደ ኋላ አልተመለሰም፣ ፍለጋችን ከመንገድህ ፈቀቅ አላለም። በክፉ ስፍራም አዋርደህናልና፣ የሞት ጥላም ሰውሮናልና። የአምላካችን ስም ረስተንስ ቢሆን፣ እጃችን ወደ ሌላ አምላክ አንስተንስ ቢሆን፣ እግዚአብሔር ይህንን በተመራመረ ነበር። እርሱም ልባችን የሰወረውን ያውቃልና፣ ስለ እርሱ ሁልጊዜ ይገድሉናልና፣ እንደሚታረዱን በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትህን ከእኛ ትመልሳለህ? መከራችንን ችግራችንን ስለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቆለችና፣ ሆዳችን ወደ ምድር ተጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ተቤዠን። አሜን። መዝሙር 44 ለመዘምራን አለቃ በመላእክቶች የቆሬ ልጆች ትምህርት። የፍቅር መዝሙር። ልቤ መልካም ነገርን ተናገረ፣ እኔም እስራኤል ለንጉሥ እናገራለሁ። አንደበቴ እንደ ፈጣን ጸሐፊ ብርዕ ነው፣ ውበቱ ከሰው ልጆች ይልቅ ያምራል። ሞገስ ከንፈሮች ፈሰሰ፣ ስለዚህ እግዚአብሔር ለዘላለም ባረከ። ኃያል ሆይ በደም ግባትህና በውበትህ ሰይፍህን በወገብ ታጠቅ። ስለ ቅንነትና ስለ የዋህነት ስለ ጽድቅም አቅና ተከናወን። ንጉሥም ቀኝህም በክብር ይመራሃል። ኃያል ሆይ ፍላጻዎች የተሳሉ ናቸው፣ አሕዛብ በበታች ይወድቃሉ፣ በንጉሥ ጠላቶች ልብ ውስጥ ይገባሉ። አምላክ ሆይ ዙፋንህን ለዘላለም ነው፣ በትረ መንግስትህ የጽድቅ በትር ነው። ጽድቅን ወደድህ፣ አመፃንም ጠላህ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክህ የደስታ ዘይትን ቀባህ። ከርቤና ሽቱ ዝብዳም በልብሶችህ ናቸው። የንግሥት ሴቶች ልጆች ለክብርህ ናቸው። በወርቅ ልብስ ለተጎናጸፈና ተሸፋፍና ንግሥቲቱ በቀኝ ትቆማለች። ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንቢ፣ ወገንሽን የአባትሽንም ቤት እርሺ። ንጉሥ ውበትሽን ይወዷልና፣ እርሱ ጌታሽ ነውና። የጥሩሽ ሴቶች ልጆች እጅ መንሻን ይዘው ይሰግዱለታልና። የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማልላሉ። ለሄስቦን ንጉሥ ሴት ልጅ ሁሉ ከክብሯ ነው። በወርቅ ዘቦ ልብስ የተጎናጸፈችና የተሸፋፈነች ናት። በኋላዋ ደናግሉን ለንጉሱ ይወስዳሉ፣ ባልንጀሮቻቸውንም ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንጉሱ እልፍኝም ያስገቧቸዋል። በአባቶችሽ ፋንታ ልጆች ተወለዱልሽ፣ በምድርም ሁሉ ላይ ገዢዎች አድርገውሽ ትሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽን ያሳስባሉ። አቤቱ ስለዚህ ለዓለምና ለዘላለም አሕዛብ ያመሰግኑሃል። አሜን። መዝሙር 45 ለመዘምራን አለቃ ስለ ምስጢር የቆሬ ልጆች። አምላካችን መጠጊያችን ኃይላችን ነው፣ ባገኘን በታላቅ መከራም ጊዜ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢፈልሱ አንፈራም። ወንዞቻችን ጮሁ ደፈረሱም፣ ተራሮችም ከኃይሉ የተነሳ ተናወጡ።
ፈሳሽ ወንዝ የእግዚአብሔር ከተማ ደስ ያሰኛል። ልዑል ማደሪያውን ቀደሰ፣ እንዳትታወክም እግዚአብሔር በመካከሏ ነው። እግዚአብሔርም ፊት ለፊት ይረዱታል። አሕዛብ ደነገጡ፣ ነገሥታትም ተመለሱ። ልዑል ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ ያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውንም ተአምራት አንድ እንድታዩ ኑ። ከምድር ዳርቻ ጦርነት ይሽራል፣ ቀስትን ይሰብራል፣ ጋሻንም ይቀጠቅጣል፣ በእሳት የጦር መሳሪያን ያቃጥላል። ልብ አድርጉ፣ እኔም አምላክ እንደሆኑ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ ያዕቆብ አምላክ መጠጊያችን ነው። አሜን። መዝሙር 46 ለመዘምራን አለቃ የቆሬ ልጆች መዝሙር። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። ለርስቱም እኛም መረጠን፣ ያዕቆብን ውበት ወደደ። እግዚአብሔር በእልልታ ጌታችን በመለከት ድምፅ አረገ። ዘምሩ፣ ለአምላካችንም ዘምሩ፣ ዘምሩ፣ ለንጉሳችንም ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። የእግዚአብሔር በአሕዛብ ላይ ነገሰ። እግዚአብሔር በቅዱስ ዙፋኑ ላይ ይቀመጣል። የአሕዛብ አለቆች ከአብርሃም አምላክ ጋር ተሰበሰቡ። የምድር ኃይለኞች ለእግዚአብሔር ከፍ ከፍ ብለዋል እና አሜን። መዝሙር 47 በሁለተኛ ሰንበት ማግስት የቆሬ ልጆች የምስጋና መዝሙር። እግዚአብሔር ታላቅ ነው፣ በአምላካችን ከተማ በመቅደሱ ተራራ ምስጋናው ብዙ ነው። ለምድር ሁሉ ደስታን የሚያዝ የጽዮን ተራሮች በመስዑ በኩል ናቸው። ታላቁ ንጉሥ ከተማ ናት። በተቀበሏትም ጊዜ እግዚአብሔር በረከትዋን ያውቃል። እነሆ የምድር ነገሥታት ተሰብስበው በአንድነት መጥተዋል። እነርሱስ ይህንን አይተው አደነቁ፣ ደነገጡም፣ ፈሩም። መንቀጥቀጡ ያዛቸው፣ እንደ ወላድም በዚያ ማጡ። በኃይለኛ ነፋስ የተርሴስን መርከቦች ትቀጠቀጣቸዋለህ። እንደ ሰማን እንዲሁ አየን። በሰራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ለዘላለም ያጸናታል። አምላክ ሆይ በአሕዛብ መካከል ይቅርታህን ተቀበለን። አምላክ ሆይ እንደ ስምህ እንዲሁ እስከ ምድር ዳርቻ ድረስ ምስጋናህ ነው። ቀኝህ ጽድቅን የተመላ ነው። አቤቱ ስለ ፍርድህ የጽዮን ተራሮች ደስ ይላቸዋል። የአይሁድም ሴቶች ልጆች ሐሴትን ያደርጋሉ። ጽዮንን ከበቧት፣ አቀፏትም፣ በቅጥሮቿም ተናገሩ። በብርታቷ ልባችሁን አኑሩ፣ በረከቷንም ትካፈላላችሁ። ለሚመጣውም ትውልድ ትነግሩ ዘንድ ለዓለምና ለዘላለም ይህ የአምላካችን እንደሆነ እነርሱም ለዘላለም ይጠብቀናል። አሜን ይደረግልን። ቅዱስ ዳዊት ረድኤት በረከቱ ይደርብን። 5 ምዕራፍ ይዤላችሁ የምቀርበው በልቦች ቻናል ነው። ውድ ቤተሰቦች ይህንን የቅዱስ ዳዊት መዝሙር ጸሎት እያዳመጣችሁ ስራችሁን ስሩ። የቅዱስ ዳዊት ጸሎት በረከት የቅድስት ድንግል ማርያም የፍልሰታ ጾም የልጆች ጾም እንኳን አደረሳችሁ። በድጋሚ የበረከት ጾም ያድርግልን። ሀገራችን ኢትዮጵያን ሰላም የምትሆንበት፣ ህዝባችን ፍቅር አንድነት የሚሰፍንበት። ውድ የቻናሌ ቤተሰቦች ስለምትከታተሉኝ ላይክ እና ሼር ሰብስክራይብ ስለምታደርጉ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ያልታሰበ እንጀራና ሲሳይ ይስጣችሁ። ወጥቶ ከመቅረት ሰምቶ ከመካድ ከሚፈታተነን ርኩስ መንፈስ መድኃኔዓለም ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። አሜን። ይቆየን።